سلام وداجوج انديت ناچو هولي من دملاچو هولاچوم بيالاچو بات سلاماچو بزت يبل بزاريو زگجتاچن هولوم وندوچ بميستر كلب يميفلقواچو نگرگن بزو سيتوچ ساياسبواچو يميادرقواچو نگروچ انملكتادن مگبيلي اندالكوش زاري من نگاگرباچو ابزانيوچو نگروچ برگتاينت ابزانيوچاچو ساتاسبوت ويم ልብ ሳትሏቸው የምታደርጓቸው ነገር ግን የወንዶች ልብ እንደ ቂቤ የሚያቀልጡ ነገሮች እንደሆኑ ተረጣሪ ይለኝም ከልጁ ጋር ገና ወደ ፍቅርነት እየገባችሁም ቢሆን ለረጅም ጊዜ በፍቅርነት ቆይታችሁም ቢሆን አዳም ባለ ትዳሮች ሆናችሁ ብቻ ከነዚህ ከሶስቱ የሪሌሽንሺፕ ካታጎሪስ የትኛው ውስጥ ሆናችሁ እነዚህ ነገሮች ባደረክሽ ቁጥር ልጁ ዛሬ ያወቀሻል ይንገበገብልሻል እዚህ ጋር አንድ ነገር ልብ እንድትይፈልጋለሁ የፍቅርነት ውስጥ ሁሉም ወንዶች ተመሳሳይና ወጥ ነገር ይፈልጋሉ ማለት አይደለም ነገር ግን ዛሬ ምን መለከታቸው እነዚህ ነገሮች ሁሉም ወንዶች በእኩል በሚባል ደረጃ የሚወዷቸውና የሚፈልጓቸው ነገሮች ናቸው እነዚህ ነገሮች የማይወድ ወንድ የለም የመጀመሪያው ደረቱ ላይ ደገፍ ማለት ነው ይሄን ነገር ቤታችሁ ተቀምጣችሁ ቲቪ ያያያችሁ ሊሆን ይችላል ወይ ማልጋችሁ ላይ ጋደም ብላችሁ ሊሆን ይችላል አለም ለዚህ የተመቸ አይነት ሁኔታ ውስጥ ሆናችሁ ጭንቅላትሽ እንደረቱ ላይ ደገፍ ስታደርጊ ስታሳርፊ የሚሰማው ደስታ በቃላት የሚገለጽ አይደለም ይሄን ነገር ስታደርጊ ምን ያህል እንደምትተማመኝበት ምን ያህል መከታሽ እንደሆነ ምን ያህል ከሱ ጋር ስትሆኚ ደህንነት እንደሚሰማሽ ምን ያህል ዘና ማለትሽና ምን ያህል ረጋ ማለትሽን ከቃላት ባለፈ በአክሽን እየገለጽሽ ያለሽ ነው የሚመስለው ሶ የዚህ አይነት ስሜት ስለሚሰማው እንደዛ ያልሽ እንደሆነ ስለሚገባው ደስታው ወደር የለውም ሶ የመጀመሪያው ብዙ ሴቶች አንኮንሺስሊ የሚያደርጉት ነገር ግን የባሎቻቸው ሊሆን ይችላል ወይም የፍቅረኛቸውን ልብ የሚያጠፋ የመጀመሪያው ነገር ይሄ ነው ደረቱ ላይ ደገፍ ማለት ሁለተኛው እርዳታው መጠየቅ ነው ቀደም እንደነገርኩሽ ወንዶች سنባል ጣባቂሽ እንደሆነን መስማት አብረሽን ስትሆኚ ደህንነት እንደሚሰማሽ ማወቅ የሆነ ነገር ልናደርግልሽ እንደምንችል አምነሽ እርዳታ ስትጠይቂን እንደማይት የሚያስደስተን ነገር የለም ይሄን ነገር ስታደርጊ ወንዳውንድነታችን ያጎላሽ ማስኩሊን ኤነርጂያችንን ቡስት ያደርግሽ ይመስለናል ሶ ሴት ልጅ ለፍቅረኛ ወይም ለባሏ ልታደርግ ከምትችላቸው በጣም መልካም በጣም ምርጥ ከሚባሉ ነገሮች አንዱ ይሄ ነው እርዳታውን መጠየቅ በርግጥ በጣም ብዙ ሴቶች ሳይያስቡት ይሄን ነገር ያደርጋሉ ነገር ግን በእንደዚህ አይነት አጋጣሚዎች ምን ያህል እንደሚደሰት ባለማወቃቸውና ማስቸገር ስለሚመስላቸው ፍላጎቶቻቸውን ደብቀው የሚያልፉ ወይም ደግሞ የገቡበት ጉዳይ የገጠማቸው ነገር ካቅማቸው በላይ እስኪሆን ድረስ ስሜታቸውን አዳፍነው የሚቀመጡ ሴቶች ቁጥርም ቀላል አይደለም ሶ ይሄ በፍጹም ተገቢ አይደለም ወንድ ልጅ እርዳታውን ስትጠይቂ ከመታሰቢው በላይ ደስተኛ ይሆናል ምናልባትም ቀደም እንደነገርኩሽ በፍቅርነታችሁ ውስጥ ለታደርጊ ከመትቻቸው ምርጥ ነገሮች አንዱ ይሄ ነው ሶስተኛው ቀድመሽ የጽሑፍ መልእክት መላክ ነው እዚህ ጋር ወንዶች መወደዳቸውንና መፈለጋቸውን መስማት ከመታስቢው በላይ ያስደስታቸዋል ሶ ስላንቺ ያሰበባለበት ቅጽበት ድንገት ፍቅርሽን የሚገልጽ የጽሑፍ መልእክት ስልኩ ላይ ሲደርሰው ዓለም ባንቺና በሱ ዙሪያ የምትሽከረከር እስኪመስለው ድረስ ልቡን ታጠፊዋለሽ ሶ ስላንቺ ያሰበባለበት ቅጽበት ድንገት ስልኩ ላይ የጽሑፍ መልእክትሽ ሲደርሰውና ሲመለከት ዓለም ባንቺና በሱ ዙሪያ የምትሽከረከር እስኪመስለው ድረስ ልቡ ይጣፋል ሶ ይሄን ነገር ስታደርጊ ከመታስቢው በላይ ቀኑ ብሩና ያማረ ይሆናል ማለት ነው ከዚህ በተጨማሪ ፍቅራችሁ ውስጥ ለሚያደርጋቸው በጣም ጥቃቅን ነገሮች ሳይቀር አድናቆትሽን የምትገልጪ ከሆነ ሁሉ ጊዜም ከሆነልሽ በላይ ለመሆን የማያደርገው ጥረት የለም ሶ እዚህ ጋር ካንቺ የሚጠበቀው ምንድነው የምትሰጪውን አድናቆት የምትልክለትን የጽሑፍ መልእክት መጠን ማመጣጠንና ማመዛዘን ባላንስ ማድረግ ይኖርብሻል እንዳይበዛ እንዳይለመድና እንዳያሰለች አድርገሽ መጠቀም ያንቺ ፋንታ ነው ነገር ግን ቀድመሽ አንዳንድ ጊዜ ጽሑፍ መልእክት መላክ አድናቆትሽን መግለጽ ፍቅርሽን መናገር እንደነዚህ አይነት ነገሮችን መስማት ለወንድ ልጅ ከመታስቢው በላይ እርካታና ደስታ ይሰጣል
አራተኛው ስሜትሽን መናገር ነው። በርግጥ ፍቅረኛሽ ወይም ባልሽ ስሜትሽን እና ያለሽበት ሁኔታ ከድርጊቶችሽ ከተግባራቶችሽ አይቶ ሊረዳ ይገባል። ነገር ግን ሁሉ ጊዜ ሁሉንም ነገር ከድርጊቶች ይወቅልኝ ብሎ ማለት ትንሽ ፌር አይደለም። ስለዚህ አንዳንድ ጊዜ ያለሽበትን ሁኔታና ስሜት በግልጽና በቀጥታ ለፍቅር አጋርሽ ስትናገሪ በማያሻማ ቋንቋ ስትነግሪው ውስጡ ሐሴት ማድረግና ልቡ በደስታ መስከር ትጀምራለች። አምስተኛው ራሱን መደባበስ ነው። ወንድ ልጅ የሆነ ሥራ እየሰራ ባለበት ወቅት በዝግታ ጠገቡ ጠጋ ብለሽ በጣቶችሽ ጭንቅላቱን ስትደባብሽና ስትነካኪ ስታሻሽው ማየት ልጅነቱን የሚያስታውሶና ሁል ጊዜ በናፍቆት እንዲጠብቅሽ የሚያደርግ ነገር ነው። ሶ በዚህ ጊዜ ስሜቱንና አሁን ያለበት ሁኔታ አንድ በአንድ እንዲዘረግፍ እያለፈ ያለበት ሁኔታ አንድ በአንድ እንዲዘረግፍልሽ የማድረግ ጉልበት ያለው ነገር ነው ይሄ ነገር። ነገር ግን ይሄን ነገር መቼ መሰለሽ ማድረግ የሌለብሽ? በጣም ትኩረት የሚፈልግ ሥራ እየሰራ ባለበት ጊዜ ወይም ደግሞ ለምሳሌ መኪና እየነዳ ባለበት ጊዜ ጭንቅላቱን በደባብሽው ከሆነ ጊዜ በኋላ መሪውን ረስቶ አንቺንና እየተደረገለት ያለውን ነገር ማሰብ ይጀምራል። ከዛ በኋላ ምን ሊፈጠር እንደሚችል መገመት ቀላል አይሆንም። ስለዚህ በተቻለሽ መጠን ትኩረት የሚፈልጉ ነገሮች እያደረገ ከሆነ ይሄን ነገር ማድረግ አይኖርብሽም ማለት ነው። ሌላኛው ልብሶቹን መልበስ ነው። ይሄንን ብዙ ጊዜ ባለትዳሮች ሲያደርጉት እንመለከታለን። ሶ ልብሱን ለብሰሽ ሲያይሽ ምን ያህል እንደምትወጂው ምን ያህል እንደምታደንቂው እሱ ብቻ ሳይሆን ዓለም እንዲያውቅልሽ ያደረግሽ ነው የሚመስለው። ሶ ብዙ ወንዶች ሚስቶቻቸው ወይም ፍቅረኞቻቸው ልብሳቸው ለብሳ ሲመለከቱ ሚገርም አይነት ደስታ ውስጥ ነው የሚገቡትና ይሄንን ነገር ኮንሺየስሊ ማድረግ ይኖርብሻል ማለት ነው። ሌላው የመጨረሻው ከልብ ስታዳምጪው ነው። እንግዲህ እዚህ ጋር መደመጥ ምን ያህል አስደሳች ነገር እንደሆነ ከሴት ልጅ በላይ የሚያቅ ያለ አይመስለኝም። ነገር ግን አንዳንድ ጊዜ ባልሽ ወይም ፍቅረኛሽ በህይወቱ እያጋጠሙና እያለፈ ያለባቸው ጉዳዮች ይኖራሉ። አንዳንድ ጊዜም ደግሞ ሊያጋራሽ የሚፈልጋቸው ሐሳቦችና እቅዶች ይኖራሉ። በዚህ ጊዜ ከልብ ልታዳምጪው ፈቃደኛ እንደሆንሽ ሲረዳና ሲመለከት ምን ያህል እድለኝነትና ምን ያህል ትልቅ ፎይታ እንደሚሰማው ለነግርሽ አልችልም። ሶ አንዳንድ ነገሮችን ሼር እያደረገሽ ባለበት ጊዜ አይን አይኑን እያየሽ ከልብ ስታዳምጪው ምን ያህል እንደምትጠነቀቂለት፣ ምን ያህል ኬር እንደምታረጊለት፣ ምን ያህል እንደምታስቢለት በሚገባ እንዲረዳ ያደርገዋል።